የዝግጅታችን ዋነኛ አካል ያደረግነው የዛሬ 16 ዓመት ቃለ መጠይቅ አድርገንለት ነበርና በዚያውም ዛሬ እናስታውሰው፣ እግረ መንገዳችንንም እግዚአብሔር መረቱን ያወርድልህም በለው በማለት ታዋቂውን ኢትዮጵያዊ ምሁር ገጣሚ ጋዜጠኛ ሰለሞን ደሬሳን አንስተን በሁለት ክፍል ዝግጅት ድምፁን ጨዋታችንን ማስደመጣችን ብዙዎች አድማጮቻችንም ሰምታችሁት የወደዳችሁት መሆኑን እና ምህረቱን ያወርድልህ ማለታችሁ ይታወሳል። ነገር ግን ትናንት አረፈ። ሰለሞን ሄደ። ያሳዝናል። በጣም ባለፈው ሳምንት ባቀረብነው ቃለ መጠይቁ ላይ ወግ አዋቂ ነው። በጣም ብዙ ነገሮችን በእያንዳንዱ ንግግሩ፣ በግጥሙ ብቻ አይደለም፣ በሰራቸው ስራዎች ብቻ አይደለም፣ በሚሰጣቸው ምላሾች፣ በቃለ መጠይቅ ላይ በሚሰጣቸው ምላሾች ራሱ ብዙ ነገር እንድንማር፣ ራሳችን እንድናይ፣ ያላስተዋልናቸውን ነገር እንድናስተውል፣ ብዙ ነገሮችን ዋጋ እንድንሰጥ የሚያደርግ ቃለ መጠይቅ ነበርና እጅግ ወደነው ነበረ። በተለይ ከውስጤ አልጠፋ ያለኝና እጅግ የወደድኩት የነበረው ከቃለ መጠይቁ ላይ አባባል ማወቅ ነው። ለማወቅ ይሄን ያህል እኔ ዋጋ ሰጥቼው አላቅም ማለት ለማወቅ ይሄን ያህል ዋጋ ሰጥቼው አላቅም ማለት ማወቅን እንደ ትልቅ ነገር አይደለም፣ አልጎረረበትም ነገር ነው ስሜት የሰጠኝና እውነት ነው። ምክንያቱም ከዛ በኋላ ለማወቅንና ካለማወቅ ወደ አንድ ነገርን ሲያቅ ካለማወቅ ወደ ማወቅ ሲሻገር የተሰማው ስሜት የታየው ብርሃን፣ ምክንያቱም አንድ ነገርን ሳናቅ ቀርተን ስናውቀው ለምናውቀው ነገር ዋጋ እንሰጣለን በጣም። ምክንያቱም ሳናውቀው ስላወቅ ነው በጣም ያስደንቀናል፣ ያስደምመናል፣ ይገርመናል፣ አክብረን እንይዘዋለን። አንዳንዶቹ ተማሪዎቹ አለ ሲገልጽ እነሱ ያው እያወቁ በዛ ውስጥም እያዩት ስለኖሩ ለእነሱ ብዙ ነገር አይገርማቸውም። እኔ ግን አዲስ ነገር ነው የሆነብኝ። ኢንላይትመንት ብሎ እንደውም ስለ መብራት መገለጽ፣ አዎ ስለ መከሰት እንደሱ አይነት ነገር ሁሉ አድርጎ አውርቷልና እውነት ነው። አንዳንዴ አለማወቅን ስታውቀው እና ለማወቅ ስትጓጓና ስታቅ እንዴት እንደምታከብረው እንዴት ዋጋ እንደምትሰጠውና በአንዲት ቃል ነው ያስቀመጣት። ግን ራሳችንን በደንብ እንድናይ ነው ያደረገ። እኔ በበኩሌ ይህንን ነገር በጣም ውስጥ የቀረች ቃል ነበረች እና በዛ በሚያምሩ ድምፁ ደስ በሚል ግልጽነት፣ ታማኝነት፣ ስለ ራሱ የሚሸሽገው ነገር የለም፣ የሚደብቀው ነገር የለም። በተለይ የትምህርት የልጅነቱን ሲያወራ የዊንጌት ተማሪ ሆኖ ሰለሞን ደሬሳ የትምህርት ቤቱ የመጨረሻው ደደብ ተማሪ በነገው አውቶቡስ ቦርሳውን አንጠልጥሎ ወደመጣበት ይሸኛል እባል ነበር አለ። እስከ 10 ዓመት እድሜ ድረስ መጻፍና ማንበብ አላውቅበትም ነበር አለ። ይህ እኮ ብቃት ነው። ከብቃትም በላይ ነው። በቃ የነበረውን እንደነበረው፣ ምክንያቱም በየአንዳንዱ ነገር በሂደት እየተለወጠ እየተቀየረ ሁል ጊዜም በማደግ ውስጥ ነው ያለው፣ ሁሌም በመድረስ ውስጥ ነው ያለው እና ለየአንዳንዱ ነገር ዋጋ እየሰጠ ነው የመጣው እና ግልጽነቱ፣ ታማኝነቱ፣ እውነት ተናጋሪነቱ፣ ዘና ፈታ ባለ አነጋገር ነው የሚናገረው እና እጅግ የወደድኩት ቃለ ምልልስ ነበረ ባለፈው ሳምንት እንግዲህ። አዎ ግን አዜብ ዝም ብለን ወደ ኋላ መለስ ብለን ስንመለከተው በተለያየ ምክንያት በኑሮም በህይወትም በራሳቸው የግል ምክንያትም በፖለቲካም ከሀገር ከወጡ በኋላ ብዙ ሰዎችን አጥተናል። ለሀገሬ መሬት አብቃኝ፣ ለሀገሬ አፈር አብቃኝ የሚለው ነገር እየቀረም የመጣ ይመስላል። የምትደነግጭባቸው ነገሮች አሉ። በዚች በቅርብ ዓመታት ጊዜ ውስጥ እንኳን ተው የነ ገብረ ክርስቶስ ደስታ ራቅ ያለ ነው። እዛው ታመው እዛው መቀበር። አሁን በቅርቦቹ እነ ሙልጌታ ሉሌ፣ ታዋቂው ጋዜጠኛ ሙልጌታ ሉሌ፣ ተስፋዬ ለማ የኪነ ጥበብ ባለሙያ፣ አሁን ሰለሞን ደሬሳን ጨምረሽ የነፍሳ ገዳ ገሞራው ኃይሉ ገብረ ዮሐንስ፣ እነዚህ ሌሎችም አሉ። አሁን ለጊዜው ትውስ አላሉኝ፣ ድንገት ነው አሁን ሀሳቡም የመጣልኝ። እንደ ውጭ ሀገር ኑሮ ሀገራቸውንም ሳያዩ ደጭ ባዕድ ሀገር ከርሰ መቃብርሱ መግባት፣ እንደገና ደግሞ አሁን ትንሽ የሚከብደው ነገር ራሱ በራሱ ኑዛዜ ነው። የቀብር ስነስርዓቱ ነገ ነው መሰለኝ፣ ቅዳሜ ነው የሚፈጸመው ነው የተባለው። ሰለሞን ደሬሳ እዛው ሚኒያፖሊስ
ግን በሰጠው ዛዜ መሰረት አስከሬን ይቃጠል ነው ያለው። እኔ በተን ነው እንግዲህ ልክ በተመሳሳይ ሁኔታ ተስፋዬ ለማም እንደዛ ነው ያደረገው። ውስጡ ትንሽ ይሄ እምነት ጉዳይ ነው ማለት በራስ መታመንበት ማለት ቦጭ ሀገር በጣም የተለመደ ነው። አጋጥሞሽ እንደነበር ማጫውሽኛል በቤተሰብ አካባቢ ነው። በተለያዩ ምክንያቶች ሰዎች ከኢንቫይሮንመንት ጋር ተያዘ ሊሆን ይችላል። ከሞትኩ በኋላ ወይ መልሶ ዳግም መነሳት ወይ ያን ነገር አለማመንም ሊሆን ይችላል። በተለያዩ ነገሮች ቦታም ለማጠበብም ሊሆን ይችላል። በእንደዚህ አይነት ነገሮች ከራሳቸው ፍላጎትና እምነት ጋራ ወይም እውቀት ጋራ ከሚያቆት ነገር ከዛ ጋር በተያያዘ እንደዚህ ነገር ይላል እንደዚህ ይላልና በተለይ ውጭ ሀገር በጣም በጥቂት ነው መቀበር መቃጠል በጣም የተለመደ የሆነ መጥቷል። እኛም ሀገር አለ በርግጥ። እና እንግዲህ ሰለሞን ደሬሳ እንግዲህ ፍልስፍናው ምንድነው እምነቱ እንዴት ነበር የነበረው ለህይወት ከዛስ ለሞት ለመቀበርስ የነበረው ፍልስፍናና አስተሳሰብ ምንድነው ነው እና ያንን ኑዛዜውን ደግሞ ማክበር ግድ ነው። እና እሱ እንዲህ ነው መጨረሻው ፍጻሜው እንዲሆን ይፈልገው ይሄ ነው ለሱ ያ ነገር ስሜት ሰጠዋል። እንግዲህ ቋሚ ደግሞ ያንን ማስፈጸም ነው ይሄ ነውና ለኛ ሀገር ትንሽ ያስተነግጣል ከእምነትም ጋራ በተያያዘ። በውጭ ሀገር ግን በጣም እየተለመደ የመጣ ነገር ነውና የግለሰብ እምነትና ፍልስፍና ላይ ያተኩራል። የተከበራችሁ አድማጮቻችን የዛሬው መሰናዷችን በዚህ ላይ ያሰብነው ነገር አልነበረም ድንገተኛው ነው ስለመጣ ነው። ነገር ግን ወደ በኋላ ላይ ጊዜ የሚኖረናል ብለን ተስፋ እናደርጋለን። ከሰለሞን ደሬሳ ያለፈው ሳምንት ካስተላለፍነው ቃለ መጠይቅ ቢያንስ የመጀመሪያውን ክፍል ሁለተኛው እንኳን ቢቀር ስላስተዳደጉ ከትምህርት ቤት ወጣበት ከወጣ በኋላ የነበረውን ህይወቱን ሳይሆን እስከዛ ድረስ የነበረውን አንዱን ክፍል እናስደምጣቸዋለን። ነው በጣም ነው ብቻ ሰለሞን ደሬሳን በግጥሞቹም ብናቀውም በጽሁፎቹም ብናቀውም ብንወደውም ባለፈው ሳምንት ደግሞ ቃለ ምልልሱ በጣም የሆነ ቅርበት ቤተሰብነት እንዲሰማን የሚያደርግ አይነት ነገር ነበርና እያንዳንዱ ቃሉ እያንዳንዱ ትረካው እጅግ ውብ ነውና ነፍሱን ይማር ስለሰጠንም ነገር በሙሉ እናመሰግናለን። ልጅነትን ዘበተልፊቱ ወለሉ ታት ይላል በተለያዩ ጋዜጦች ላይ በሚጽፋቸው ጽሁፎች በእነዚህ ሁሉ እናመሰግናለን። ሽፋኑ ላይ ያለችው ነገር ላንበባት ገድለ ግለሰብ ዜሮ ምንለው ራሱ አጻጻፉ በጣም ነው የሚገርመው። ሰለሞን ሸሎሞ ሱሌማን ሳሊሞን ኢልማደረሳ እናቱ አስገድዳው ከተሰጡት 9 ስሞች ዛሬ አቤት እመት የሚያስጮን የነጋሲ ወለልቱ ስም ተቀበለ። እመት ከቃላ ጋኖ ወዲያ ከቅዱሳን መቃብር ጋር መያዙን ያስተማሩት አማራ ክስቱ ቢሆኑም ሳሊሞን ዘብሔረ ሲቡነኝ ባይ ነው። መኮራመቴ ላይቀር እስኪሞ አገር ልወለድ እያለ ሲያመነታ እናቱ ባንድ ቃሪያ ጥፍ ያልነበረውን ጆሮ ደግፋ ምዕራብ ኢትዮጵያ ጠብ አድርገው ጩታ ጊዮርጊስ ደጃፍ ለሰይፈኛው ሚካኤል ሰጠችው። ሆኖም አልፎ አልፎ ቢተኝነት ስለሚያመው ሚኒያፖሊስ ተደብቆ ከፈረሰኛው ጊዮርጊስና ከ43ኛው አያቱ ከአባ ዶሌ ጋር በወለለው በመማከር ላይ ይገኛል። ሶሎሞን ከጦቢያ ወዲያ ወንዝ እንዳይኖረው ብዙ አገር ኖረ። ቋንቋ አጥርቶ እንዳይማር ቋንቋ ውሃ ሜዳ ሆነበት። ሳይጠይቁት በከን ኩኖ ፈርዲሲ ኩኖ ተብሎ ማለቂያው አፈር መወርወር ሊሆን የዘበትል ፊቱ ዜና ከዚህ አልፍም። ሶሎሞን ደሬሳ እንኳን ግጥሞቹ መመግቢያ በመውጫ በመጨረሻ ላይ ያንዳንዷ የሚጽፋቸው ነገሮች እጅግ ጠጣርና ያንዳንዱ ቃል ብዙ የሚተነተኑ ናቸው። ልጅነት ላይ መግቢያው ላይ የጻፈው ጽሁፍ መግቢያው ብቻ ይበቃል ነው ያልኩት ሳነበውና በጣም ነው የሚገርመው። መታሰቢያነት ራሱ ሲያደርግ ለልጁ እንዴት ቃል በቃል ጠፋኝ አሁን ግን አሳቡ ግን አሳድግሻለሁ ብዬ ስል አሳደግሽኝ ልጄ ይላል። አንዳንዴ ልጆቻችንን እናስፈልጋቸዋል እንረዳቸዋለን ብለን ሄደን ልጆች ደግሞ ለአባትና ለእናታቸው እናት ይሆናል አሳዳጊ ይሆናሉ ይጦራል ማለት በመንከባከብ ነገሮችን በማሳየት እንደ አይነት ነገርና መታሰቢያነቱ ለልጅ አይደለም በቀላሉ እቺ በጣም ብዙ ነገር ትናገራለችና ብዙ ነገር እንድናይ ያደርጋልና
አሳድግሻለሁ ስል አሳድግሽኝ ልጄ በቃ ይገልጻል ምን አይነት ልጅ እንደነበረችው ማለት ነውና ያንዳንዱ ነገሩ ጠብ የሚል ነገር የለው ነው የሚባለው መጽሐፋቸው ነገሮች በሙሉ አዎ ነፍስ ይማር ለቤተሰቦቹ ሁሉ ለወዳጆቹ ለአድናቂዎቹ መጽናናት እንመኛለን። ወደ ሶሎሞን ደሪሳን እንመለስ። ነገር ግን በ1962 ዓመተ ምህረት ልጅነት በሚርስ ከጻፈው ላይ መግቢያውን እናስተምጣቸዋለን። ልጅነት በሚል አርስት ከጻፈው የግጥም መድብል ላይ መግቢያውን እሽቅድምድም በሚል አርስት የጻፈው ነው። አንዳንድ ጥያቄ አለ። አስሬ ተጠይቆ አስሬ መልስ አግኝቶ ዳግመኛ አስሬ የሚጠየቅ ከየት መጣን? ለምንስ መጣን? ወዴት እንሄዳለን? ለምንስ እንሄዳለን? የሥራ ፈት ጥያቄዎች እንደሆኑ ሥራ ፈትነትም ሥራ ነው አምሮ ያርፍምና እንዴት አድርክስ የሥራ ፈት ጥያቄ አይደል? ሐኪም ካልሆኑ በቀር ደርሶ ጤና ይስጥልኝ ማለትስ ይታዘዝ ይመስል ወይንም አማላጅነታችሁን እቀበላለሁ ሲል ቃል ኪዳን እንደገባልን ነገር እንግዲህ ሁሉ ዳርዳር የማንጃበብ ምን ልሁን ብለህ ነው እነዚህን ግጥሞች ጻፍካቸው መባል አይቀርም። እንደሆነ ሳይቀድሙኝ መቅደሙን ላስቀድም እንደማለት መሆን ነው። ደግሞ ቁርጥ ያለ መልስ ባጭሩ የማይገኝለት ስለሆነ ተገቢ ጥያቄ ነው። ልቦለድን ግጥምን ድራማን ለማንጠር ብዕር የሚገፋ ሁሉ በእንቅልፍ ጊዜ ለምን ይሁሉ ጣጣ ከሚል ጥያቄ ጋር መተናነቅ አይቀርለትም። ለሀገር ብልጽግና ለቋንቋ መዳበርና የመሳሰሉ መልሶች አንድም ለማስመሰል ወይንም በየዋህነት የሚሰጡ ናቸው። በቀላሉ መልስ የሚገኝለትን ጥያቄ የሚጠይቅ ወይ እብድ ነው አለዚያም ሰባኪ። ለትግልስ ቢሆን ክብደት እየተመጣጠነ አይደል? ሆነም ቀረም እነዚህ 40 ተኩል ግጥሞች የተጻፉት መጽሐፍ ስለነበረባቸው ነው። አልፎ አልፎ ልፈት ለክሲሉ ተለቀዋል። ጥቂቶቹ ወንዝ ዳር እንደሚገኝ በጊዜና በውሃ የለዘበ ድንጋይ ተዋጥተዋል። አሻፈረኝ ብለው የጨነገፉም አሉ። የሚበዙት ግን ከረጅም ትግል በኋላ ነፍስ ይዘሩ ናቸው። እንደየለቱ እንደየኮከባቸው በእጄ እነሱስ መጽሐፍ ኖሮባቸው ተጻፉ። የገጣሚውስ ጉዳይ ህፃን ለትንሽ እጁ እንኳን መጠለያ ማጥቶን ቡችላ ገፍቶ የሚጥላትን ካፌ አጥቦ የሚወስዳትን ቤት ካልቦካ ጭቃ የሚሰራው ለጊዜያዊ ትግሉ ስፍራን ለመመጠን ሳይሆን አይቀርም። እንውረድ እንውረድ ተባባሉና የቦታ ምርጫ አይደል? ደግሞም ቁጭ ብሎ ጭቶ ከማከክ ይሻላል። ለራስ አዝኖ ከንፈር ከመምጠጥ በቅርጽ ተክዞ ከንፈርን አለመምጠጥ ይበልጥ ወደፊት ያራምዳል። ሐሳብን ወደ ውስጥ መመለስ ራስን ያለ ምክንያት እንደ ዲጅኑ መቀመቅ መቸንከር ስለሚሆን ያነሱትን ወደ ውጭ መወርወር ቅርጽን ለመፍጠር መታገል ግን ባልታወቀ አቅጣጫም ቢሆን ወደፊት ማስገም ነው። በልጅነት ብስክሌት መጋለብ የሚጥመው ከግር ስለሚያፈጥንና በችኮላ የሚደረስበት አድራሻ ስላለ ሳይሆን ውበትን ማሳደድ ቅርጽን ማሳደድ ራሱ መድረሻ ስለሆነ ነው። ውበቱ የብስክሌቱ ወደ ጎን ሳትወድቅ ቀጥ ብላ መንጎድ ነው። አሪፍነት ማሲመጣ ማሽከርከሩም ይናቅና ቁም ነገሩ ብስክሌቷን ያላንዳሽ ድጋፍ መሪዋን ወደ ቀኝ ወደ ግራ በመምታት ብቻ ቀጥ አድርጎ ማቆም ይሆናል። ቅርጽ ይሉታል ይሄው ነው። የብስክሌት ግልቢያን ከግጥም የሚለየው የዛኛው ቅርጽ ጋላቢው ሲወርድ ባክኖ መቅረት፣ የዚህኛው ቅርጽ ከገጣሚው ሞትና ህይወት የተለየ ህይወት ይዞ መገኘት ነው። አዎ ግጥም ቅርጽ አለው እንደ እብነበረድ የሚዳሰስም ባይሆን ባጭሩ የስንኞች መገናኘት፣ የድምጽ ስልት አወራረድ፣ ከቃላቱ የሚፍለቀለቁት ስዕሎች አመጣጥ፣ ወረቀት ላይ ታትሞ የሚታየው የየግጥሙ ጠቅላላ ቅርጽ፣ የመስመሮች እጥረት የሚያስከትለው ቁልቁል ጥድፊያ ወይንም የመስመሮች መራዘም የሚፈጥረው ከባድ ተጎታችነት፣ የስሜት የሐሳብና የዜማ መወሳሰብ ረስንቱ የዳሰስ ነው ይመስል የከሊት ለስላሳ ድምጽ፣ የገሌ ሻካራ ድምጽ እንሌለ። ታዲያ የግጥም ቅርጽ ቃላትን ለክቶ ከመደርደር ብቻ አይወለድም። የኑሮ ዓላማ እንደ ክብሪት ዋጋ ቆርጦ ባይገለጥልንም ዓላማ በመኖሩ የፍጥሩ ከዕለት ወደ ዕለት መፍጨርጨር በቂ ጠቋሚ ነው። የግጥም ፈንታ ይህን ግላዊ መፍጨርጨር የትንኝ መፍጨርጨርም ቢሆን ከዚህ ዓለም ችላባይነት ጋር አያይዞ ማብላላት ይመስለኛል። ማብላላት፣ ማፋጨት፣ እያፋጩ ተቃራኒዎቹን ማጣመድ፣ ተመሳሳዮችን ማለያየት፣ ከግጭታቸው ለአንድ አፍታ እንደ በራሪ ኮከብ የሚታይ ግልጥ መፍትሄን ማዋለድ። መለስ ብለው ተዳኘኝ ሲሉት መፍትሄው እየተለዋወጠ ቢያስቸግርም ጉድለት መስሎ አይታየኝም። አለዚያማ ቁልጭ ያለች ተነጣጥራ የተወረወረች የጋዜጣ ርዕስ አንቀጽ ትሻል የለ? ለሁሉም ባንዴ የምትገባ ማንም ተመልሶ የማያነባት በዶማ ግንድ እንደማይፈለጥ በመጥረቢያ አትክልት አይኮተኮትምና
ለምን ቢባል የግጥም ዋና መልእክቱ ግጥም ውስጥ የተሸነቆረ ሳይሆን ግጥሙ ራሱ እንዲሆን ስለሚያሻ ግጥም የፍልስፍና ማስተላለፊያ መስበኪያ ወይም የሚስጥር ጎተራ አይደለም። እንዳጋጣሚ እነዚህ ሁሉ ሊታከክ ይችላል። ሰው እንዳጋጣሚ ጠበቃ ጋዜጠኛ እንደሚሆን ማለት ነው። ግን ጠበቃ መደቡ ላይ ሲጋደም ጥብቅናውን ረስቶ በቅድሚያ ወንድም አባት ባል እንደሚሆን ጊዜን ለአንድ አፍታ ቆም ማድረግን ለማስተዋል ለመሳቅ ለመተከዝ ፋታ ማግኘትን የማይመኝ ማን አለ? አንድ ደቂቃ ባታልፍ እኮ ዘላለም ትሆናለች። ለዚህ እኮ ነው የኔ ወንድም ከህፃንነት እስከ ሞት ተባራሪ የጠዋት እድልን የአርባ ቀን እድልን ለማሰንበት የምንፈልገው። ግጥም ካልመረጥናቸው በጫና ከተመሩብን የጊዜን ቋንቋ መበጠሻ ስለቶች አንዲቷ ነች። እንዲሁም ከተቃና ግጥም ከወትሮ ያነጋገር አምሳል ይልቅ እንጂ ባይርቅ ምንኛ በተሻለ የሚገጠመው በተወሰነ የታሪክ ዘመን በተወሰነ ሀገር በተወሰነ ህዝብ ቋንቋ ሆኖ ስለ ከዛሬው አነጋገር ተደብቆ መሳከር የት ሊያደርስ? በያሬድ ሀገር ስለ ግጥም ይህን ሁሉ ማተት ምን ያስፈልጋል ቢባልስ፣ አንደኛ ኢትዮጵያ ከግጥም እንዲሁም ከቅኔ ያላት ትውውቅ ከመቶ ሺህ ዘመን ባያንስም ይህ ጸሐፊ ከግጥም ከተዋወቀ 20 ዓመት አልሆነውም። ህይወት፣ ግጥም፣ አንዳንድ ጥያቄ በየትውልዱ ብቻ ሳይሆን በየተወላጁ ተመላላሽ ናት። ለቤተ ቅማያቶቼ ብስክሌት አገላለብ ሲያውቁ ማለት የኔን የለማጅ አወዳደቅ አያሳምር። ሁለተኛ አርባ ተኩል ከቅኔ ሙከራ ይልቅ እንደ አዝማሪ ዘፈን ቢታዩልኝ የበለጠ ያኮራኛል። ድምፄ እንዳይሆን ባይሆን ከምጽፋቸው በያራዳው ከክራር ምት ጋር ባስማማቸው መርጥ ነበር። ሶስተኛ የቅኔ ቅርጽ ወይም ስርዓት የሚጠይቀው ጊዜና የሚሰጠው ውጤት ያልተመጣጠኑ ሆኖ ይታዩኛል። የቅኔ ጥልቀት ከሀሳብና ከስሜት ቸርነት ይልቅ ወደ ባህሪ ብልጠት አመዝኖ ይሰማኛል። ውበታቸውን ለማበላለጥ ሳይሆን ለኔ ይበልጥብኛል ነው ምለው። የአህያ ስጋ አልጋ ሲሉት አመድ ቢባልም አፍረጥርጦ አመድ ላይ ማደሩ ይበጃል። ደግሞስ የአህያ ስጋ ምን ሲባል ቅርጫ ተወሰደና? አንዳንድ ጥያቄ አለ። በተወሰኑ የግድ አስፈላጊ በሆኑ የአማርኛ ፊደሎች ወደ ማተሚያ ቤት እንድዘልቅ ያደፋፈረኝ የክቡር አቶ ሐዲስ ዓለማየሁ ፍቅር እስከ መቃብር ነው። ሀሳቡን ግን መጀመሪያ ያገኘሁት ወደ 1950 ዓ.ም ገደማ ከልጅነት ባልንጀራዬ ከስብሐት ገብረ እግዚአብሔር ነው። ግን ከአብሮ አደግ መሰደድ ሆኖበት የስብሐትን ዘዴ ያለ አድናቆት በመገረም ብቻ ተመልክቼ ችላ ብዬው ነበር። በስተቀር የግጥሞቹን ማዋጣት ወይም ተልካሻነት መተንተን፣ በሰው እንጀራ መግባት፣ አንባቢን ማጥላት ስለሚሆን እዚህ ላይ እንለያይና አንተም ወደ ልጅነት ዝለቅ፣ እኔም ወደ ዝምታ ብሎ ነበር። የልጅነት መግቢያ ቴሬሳ 1962 ዓ.ም ላይ የዚህ መጽሐፍ መግቢያ ማለት ነውና፣ ስለ ግጥም ስለ ውበት እንዴት አድርጎ እንደገለጸው በጣም ጥልቅ ነው። አንዳንዴ እውነት ነው፣ አንዳንድ ጥያቄ አለ አስር የተጠየቁ አስር መልስ እንደማያገኝ እንዳለው እውነት ነው። ይህንን ማስረዳት ይከብዳል። ግጥም ምን ያስፈልጋል? ቲያትርስ ምን ያስፈልጋል? እንደው እንደዚህ አይነት ጥያቄዎች አሉ። መልስ መስጠት ቁርጥ ያለ መልስ እሱ እንዳለው እንደ ጋዜጣ ርዕስ አንቀጽ እንዳለው ቁርጥ ያለ መልስ መስጠት ይከብዳል፣ ግን እጅግ አስፈላጊ በሚገርም ሁኔታ ስለ ውበት፣ ስለ ቅርጽ፣ ስለ ግጥም ጥሩ አድርጎ ጥሩ ትንተናም ጥሩ አይነት አጻጻፍም ጽፎልናል ሰለሞን ደሬሳ። ግጥሞቹን ደግሞ ገባ ብላችሁ አንብቧቸው። አዎ፣ ሰለሞን ደሬሳ ትላንትና ህይወቱ አለፈች፣ ነፍስ ይማር ብለናል። ለመላ ቤተሰቦቹ፣ ለዘመዶቹ፣ ለአድናቂዎቹ መጽናናትን በድጋሚ እንመኛለን።